እንዴናችሁ? ሰላም ናችሁ ወይ? እንዴናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እግዚአብሔር የተባረከ ይሁን በጣም ደህና ነኝ። የሚሰማ ከሆነ ድምጽ ይሰማል በሉኝ። እንዴናችሁ? እግዚአብሔርን እናመሰግናለን። ጌታን እጅግ አድርገን ባርካለን። ጌታ እግዚአብሔር የተባረከ ይሁን። የሚቀጥለው ኮንፈረንሳችንን ለመቀጠል አሁን በኦሃዮ ኮሎምቦስ ያለንን ፕሮግራም ጨርሰን ወደ ካሊፎርኒያ ወደ ኦክላንድ ፍላይት ላይ ነው የምንገኘው። ከአምስት ሰዓት ፍላይት በኋላ ኦክላንድ ካሊፎርኒያ በሳን ፍራንሲስኮ ምንገባ ይሆና። እግዚአብሔር ድንቅ ጊዜ ሰጥቶናል። በአሜሪካ ጌታ በጣም ረድቶኛል፣ አግዞኛል። የመጨረሻውን ኮንፈረንስ ነው አሁን የማደርገው። የመጨረሻውን ኮንፈረንስ በኦክላንድ አደርግና ወደ ዲሲ ተመልሼ እዛ በግሬስ ኢቫንጀሊካል ቤተክርስቲያን ከፊታችን ሮብ ጀምሮ እስከ እሁድ ድረስ የሚቆይ ፕሮግራም እናደርጋለን። ከዛ ወደ ኢትዮጵያ መመለስ ይሆናል። በጉዞዬ ሁሉ ያገዛችሁኝ የረዳችሁኝ ሁሉ እጅግ አድርጌ አመሰግናለሁ። ወዳችኋለሁ። ቬጋሶች የት ነው ያለሽው? ፋኪ አብዲሳ የት ነው ያለሽው? ዛሬ ጉዞ ወደ ኦክላንድ ካሊፎርኒያ እያደረግን ነው የሚገኘው። ሼር አድርጉልኝ ይሄ መልእክቴ ሰዎች ጋር እንዲደርስ። በአዲስ አበባ እና በሐዋሳ ፕሮግራማችን ይቀጥላል፣ ደግሞ እየቀጠለ ነው የሚገኘው። ነገ በአዲስ አበባ ከዶክተር ቄስ ገመችስ ጋር ፕሮግራም ይኖራል። እሁድም እንደዚሁ ከዶክተር ገመችስ ጋር ስለ ልህቀት ትምህርት ይኖራል። ሐዋሳ ማክሰኞ ገላትያ ጥናት ጀምረዋል ከፓስተር ተሼ ጋር። እግዚአብሔር አምላክ የተባረከ ይሁን። ኮሜንት ላይ ጻፉልኝ። ወዳችኋለሁ። እግዚአብሔርን ባርካለን። ጌታን ከፍ እናደርጋለን። ሼር አድርጉልኝ። በዚህ የማያችሁ ሁላችሁ እግዚአብሔር አምላክ ይባርካችሁ። በኦክላንድ እግዚአብሔር ድንቅ ጊዜ ይሰጠናል። በኦክላንድ የምትገኙ ቅዱሳን ሀይ፣ ሳሪቾ፣ አስፋው፣ ሚሚ ሁላችሁ እግዚአብሔር አምላክ ይባርካችሁ። ወዳችኋለሁ። እንግዲህ ካሊፎርኒያ የመጨረሻውን ኮንፈረንስ አድርገን ወደ ዲሲ እንመለሳለን። በዲሲ የምትገኙ ቅዱሳን ይሄ መልእክቴ ይድረሳችሁ። ቬጋስ ዋን ሞር እግዚአብሔር ድንቅ ጊዜ ሰጥቶናል። በኦሃዮ ኮሎምቦስ ራሱ ድንቅ ጊዜ ነው እግዚአብሔር የሰጠን። በኦስተን ቴክሳስ ከነ ፓስተር መላኩ ጋር እግዚአብሔር ድንቅ ጊዜ ሰጥቶናል። ጌታን እጅግ አድርገን እናመሰግናለን። ጌታን እንባርካለን። ጌታን ከፍ እናደርጋለን። ወዳችኋለሁ። ጌታ ኢየሱስ ክርስቶስ ያደረገልኝን በጎነትና ደግነት ተናግሬ የምጨርሰው አይደለም። አይስ ኦክላንድ እየመጣን ያለ ነው።
አሌክስ ኦክላንድ ነው የምትገኘው። ኦኬ ኦክላንዶች እስቲ ሼር አርጉ፣ ወዳጆቻችሁን ኢንቫይት አርጉ። የእግዚአብሔርን ቃል እንማራለን እንጸልያለን። እውነት ለመናገር በአሜሪካ ያለኝን የነበረኝን ጉዞ ስመለከተው እግዚአብሔር ብዙ ደግነት እንዳደረገልኝ ገብቶኛል። የሰው ፍቅር፣ የመሪዎች ተባባሪነት፣ የደግነታቸው ኢትዮጵያውያኖች ኤርትራኖችን አይቻለሁ። ከቢዮንድ ማይ ኤክስፔክቴሽን ከገመትኩት በላይ ነው። የሰሜን አሜሪካ ቅዱሳኖች አይጸልዩም አይዘምሩም የሚባለው ውሸት ነው። በጣም ያመልካሉ፣ ይዘምራሉ፣ ይጸልያሉ፣ መንፈሳዊ ነገር በጣም ይወዳሉ። መንፈሳዊ ነገር በጣም የተራቡ መሆናቸውን አይቻለሁ። በኦሃዮ ኮሎምቦስ በጣም የተከፈተ ሰማይ ነበር። እግዚአብሔርን እጅግ አድርጌ አመሰግናለሁ። በጣም ሚደንቅ የእግዚአብሔርን ቃል በሚደንቅ ሁኔታ የሚሰሙ ናቸው። ኦስተን ቴክሳስም እንደዚሁ፣ ዴንቨር they are so blessed። እግዚአብሔርን ስለነሱ አመሰግናለሁ። እና በየስቴቱ ቬጋስ በቃ በጣም የሚገራርሙ ቅዱሳን ናቸው። እግዚአብሔርን አመሰግናለሁ። እኔ እንኳን የሁሉ ፍቅር የሁሉ ያህል ክብር የሁሉ ያህል ፍቅር ዲዘርቭ አደርጋለሁ ብዬ አላስብም። እንደው እግዚአብሔር ቸርነት አድርጎልኝ እንደው ትሁት ለመሆን ምናምን አይደለም፣ ትሁት ለመሆን አይደለም። እውነት ለመናገር ገና ጥቂት ዓመት ነው ያገለገልነው። ምንም ያገለገልነው የለም። እሱም በብዙ ቻሌንጅ ውስጥ ማለት ነው። የህዝቡ ፍቅር ግን የህዝቡ ፍቅር የሚያሳየን ክብር እጅግ ልዩ ነው። ሁላችሁ እውነቴን ለመናገር በሰሜን አሜሪካ የምትገኙ ቅዱሳን፣ የቤተ ክርስቲያን መሪዎች፣ በተለይ ለቤተ ክርስቲያን መሪዎች ትልቅ ክብር አለኝ። ህዝቡን የእግዚአብሔርን ቃል ለመመገብ ለማስተማር ያላችሁ ቁርጠኝነት በብዙ ዋጋ መክፈል ነው አገልጋይ በአሜሪካ እንደሚያገለግል የገባኝ ማለት እጅግ ዋጋ የሚያስከፍል አገልግሎት ነው። በሰሜን አሜሪካ ቤተ ክርስቲያንን መምራት ማገልገል ማለት ነው። በየስቴቱ እንደነገርኳችሁ እኔ ለሶስት ቀን ነው ማገለግላችሁ። ከሁሉ በላይ የሚጠቅማችሁ በዘላቂነት የሚጠቅማችሁ በየስቴቱ ያሉ አብያተ ክርስቲያናት ናቸው። በቤተ ክርስቲያን ውስጥ መሆን፣ መያዝ፣ መገልገል እኔ የመሰለ ነገር የለም። የለም እና ፕሊዝ በየቤተ ክርስቲያናችሁ ፌሎሺፕ አድርጉ። በየቤተ ክርስቲያናችሁ ፌሎሺፕ አድርጉ። እግዚአብሔር አምላክ ጥሩ ጊዜ ሰጥቶናል። በተለይ ልተውላችሁ ፈልገው አንድና መሰረታዊ ነገር ቢኖር ያው እዚህ ሰርፍ ታደርገኛለች። ይኸውላችሁ አይዞሽ። ይኸውላችሁ እኔ እንኳን አልበላም እንጂ እዚህ አሜሪካ መጥቼ በቀን አንዴ ነው የምበላው፣ እንዳልወፍር ማለት ነው። በጣም የመወፈር ችግር እየተስተዋለብኝ ስለሆነ እሱን ለመቀነስ እግዚአብሔር ረድቶኛል። እሷ ግን እዚህ አይታኝ ነው ወደዚህ ይዛልኝ የመጣችው። እና ማንም ይሁን እኔም ልሁን ሌላም አገልጋይ ይሁን በየስቴቱ ምንመጣ ከኢትዮጵያ ምንመጣ አገልጋዮች ለሶስት ቀን ነው ልንጠቅማችሁ የምንችለው። በዘላቂነት የሚጠቅማችሁ የራሳችሁ ቤተክርስቲያን ነው። የቤተክርስቲያን ጉዳይ ለአንድ ክርስቲያን የህልውና ጉዳይ ነው። ቀላል ጉዳይ አይደለም፣ ተራ ጉዳይ አይደለም። በቤተ ክርስቲያን ጉዳይ ዩ ሃቭ ቱ ቢ ሲሪየስ እና ከመሪዎቻችሁ ጋር ሰሚት በማድረግ አብራችሁ ቀኛችሁን በመስጠት የእግዚአብሔርን ቃል በመማር በመጸለይ ኮምፕሮማይዝ እንዳታረጉ በፍጹም። በእግር ኳስ ጨዋታ ሜዳ ቅጣት ምት ሊመታ ሲል ተጫዋቾች ሁሉ ወደ ጎል እንዳይገባ ይከላከላሉ፣ ገጥመው ነው የሚጫወቱት። ልክ እንደዚሁ ወደ ቤተ ክርስቲያን የሚደረግ የትኛውንም የጠላት ሀሳብ ግቡን እንዳይመታ፣ ውጤት ላይ እንዳይመጣ ገጥማችሁ ነው መከላከል ያለባችሁ። የቤተ ክርስቲያን ጉዳይ የህልውና ጉዳይ ነው። ተባረኬ የኔ እናት ወድሻለሁ። ቴንክ ዩ እና
እወዳቸዋለሁ በዚሁ ደው ጊዜ ካገኘው አይቀር ለምሳሌ በሎስ አንጀለስ ፓስተር ኃይሉ እና ዶክተር ፓስተር ኃይሉ ቸርነት በቬጋስ እና ፓስተር መኳንንት በየስቴቱ በዴንቨር እና ፓስተር ኮኮብ እንደዚሁም እና ፓስተር ጣመ ያሳዩን ፍቅር እጅግ ልዩ ነው በፖርትላንድ እና ፓስተር አቢ በዲሲ እና ፓስተር አንፍሬ አትላንታ እና ዶክተር ቄስ ቶሎሳ ጉዲና እና ሌሎችም ማለት ወዳጃችኋለሁ ስላሳያችሁኝ ፍቅር እጅግ አርጌ ጌታን ስለናንተ ባርካለሁ አመሰግናለሁ በኦሃዮ ኮሎምቦስም እንደዚሁ በመላው አብያተ ክርስቲያናትን አመሰግናለሁ አሁን የመጨረሻውን የኦክላንድ ኮንፈረንሳችንን ለማድረግ በጉዞ ላይ ነው የምንገኘው እንደነገርኳችሁ መግቢያዬ ላይ ሼር አርጉልኝ ይሄን መልእክቴን በኦክላንድ የምትገኙ ቅዱሳን እግዚአብሔርን ቃል እንካፈላለን እናመልካለን እግዚአብሔር ድንቅ ጊዜ ይሰጠናል ጌታን እጅግ እናመሰግናለን ጌታን ከፍ እናደርጋለን እና ስለዚህ ሁላችሁ ተጋብዛችኋል እንዳትቀሩ እንድትመጡ ይሁን የምትወዱኝ በዚህ ላይቭ ላይ ያላችሁ የመልእክቴ ሌሎች ሰዎች ጋር እንዲደርስ ሼር አድርጉልኝ ቴዲ ከኔ ጋር አለ ቴዲ ከኔ ጋር አለ ቴዲ ከኔ ጋር አለ አብረን ነው እየመጣን ያለ ነው እየመጣን ያለ ነው እንደገደ ነው እንጂ በቃ ካሁን በኋላማ እንግሊዘኛ ነው እንጂ ምን ሰብከው ወዳጃችኋለሁ ሼር አርጉ መልእክቴ ሁላችሁ እዚህ ውስጥ ያላችሁ እግዚአብሔር አምላክ ይባርካችሁ ዲሲ እንመጣለን ዲሲ የሚቀጥለው ሳምንት አሜን የሚቀጥለው ሳምንት ከሮብ ጀምሮ ከ13 እስከ 17 በግሬስ ኢቫንጀሊካል ቤተክርስቲያን ከፓስተር ተከስተ ጋር እግዚአብሔርን ቃል እንካፈላለን ስለዚህ እዛ ላይ ተጋብዛችኋል በዲሲ በቨርጂኒያ በሜሪላንድ የምትገኙ ቅዱሳን አብረን ነው ያንን ሳምንት ከፍ ምን ነው የእግዚአብሔርን ቃል እንካፈላለን እንጸልያለን እንዘምራለን እና ወዳጃችኋለሁ ሼር አርጉልኝ በኢትዮጵያም ያላችሁ በአሜሪካንም ያላችሁ ይመልክቴ ሌሎች ሰዎች ጋር እንዲደርስ ሼር አርጉልኝ ጻፉልኝ እስቲ በተለያየ ስቴት ደግሞ ያገለግልኳችሁ ፕሮግራሙ ላይ ተካፈላችሁ ሰዎች እግዚአብሔር ድንቅ ጊዜ ሰጥቶናል አልተባረካችሁም ወይ በጣም ብዙዎቻችሁ እንደተባረካችሁ መስከራችሁልኛልና ሊንዳ ወድሻለሁ ሁላችሁ እዚ መቅዲ ታዴ መሰረት የት ነው ያለሽው መሰረት አይ ቲንክ ኦክላንድ ነሽ ዳዊት ሃይማኖት ነገ አርብ በአዲስ አበባ የአዲስ ኪዳን ካህናት ቤተክርስቲያን ከዶክተር ቄስ ገመችስ ጋር የኤክሰለንስን በተመለከተ ትምህርት አለ እሁድም እንደዚሁ ይከተላል የዘማሪ ሳክ ሰደቂና ሌሎችም አሉ ገለቴሳ ወዳጃችኋለሁ እግዚአብሔር አምላክ ይባርካችሁ ተመልሼ ጠቅለል አርጌ ስለ ያንዳንዱ ስቴት በመንገዴ ላይ ስለገጠመኝ እግዚአብሔር ደግነት ስለ ቤተክርስቲያን መሪዎችና ስለ አገልግሎቱን ቅዱሳን ይላችሁ መለሳለሁ ሌላ ጊዜ ሲያትል ጁን 789 እንመጣለን አሜን ወዳጃችኋለሁ እኔም ወድሻለሁ መልካም ወጣት በአሜሪካ በዴንቨር እየተዘጋጀ ነው የሚገኘው ሰፋ ባለ ሁኔታ መኝታ ያለው ትራንስፖርት ያለው ሙሉ አቅርቦት ያለው እየተዘጋጀ ነው የሚገርም ነው የሚሆነው
إنجليزية بشارة ميسامو بترجم يترجم للأشوال thank you إخيار سو كل أشون ودا أشواله جيت إخيار أملاكي باركا شو مركام إخيار للأشو شير أرجو ملكتين يا يا دينفرون برنامج هنا برنامج فوتو زي ده أسمع تلاشواله كذا يو يوستنون كذا يو هايون أسمع تلاشواله زيابر أملاكي باركا شو ملكام كذا يهون تلاشو تكناونولي تشاو